ምዕራፍ ዘጠኝ አእምሮን ወደ ስክነት ወይም ቴታ ሁነት እንዴት እናስገባው የሚለውን ቀጥለን እንመለከታለን ማጃያ ሳቲ በሃጋባቲ እንዲህ ይላል አእምሮን ጸጥ አሰኘው ነፍስያ ትናገር ይላል ወደ ስክነት ሁነት የመግባት ሂደት ጽሞና ወይም ደግሞ ሜዲቴሽን ይባላል አእምሯችን ልክ እንደ ፈረስ ወንዝ ነው የሐሳብ እንቅስቃሴዎች በበዙበት ቁጥር በደንብ ይደፈርሳል ቻቻታም ይበዛል በማስተዋል ውስጥ ሁነን ማሰብ ያቅተናል የሐሳቦች ፍሰትና መጠናቸው እየቀነሰ ሲመጣ እየደፈረሱ የደፈረሰው በአጠቃላይ እየረጋ እየጠራ ይመጣል ማስተዋላችንም እየጨመረ ከፍ እያለ ይሄዳል የስክነት ሂደት ወይንም ጽሞናን በሦስት ደረጃዎች ከፍለን መመልከት እንችላለን አንደኛ ትኩረት ነው ሐሳቦችህን ነማብላላት የመጀመሪያው ደረጃ ከምንም ሐሳቦች ነፃ መሆን ነው አሁን ላይ አብዛኞቹ ትኩረቶች በዙሪያ ያሉ ሰዎች ቦታና ነገሮች ላይ ነው እነዚህ ሁሉ የማሰቢያ ኃይልህን በእጅጉ ይሻሙታል ስክነት ውስጥም ለመግባት ያዳግታል አእምሮህን ይበጠብጡታል ያናውዙሃል አሰላሳይና አሳቢውን አእምሮን ለጥቂት ደቂቃዎች ያህል ጸጥ ማሰኘት ይኖርብሃል ጭንቅላት ውስጥ ያለውን ቻቻታ ዝም ለማሰኘት አሁን ላይ ሁን ምንም ነገር በሐሳብህ አትሳል ምንም ነገር አታስብ ስሜቶችህም ብቻ አሁን ላይ ቆመህ አድምጥ የልብ ምትህን እስትንፋስህን አፍንጫ ላይ ያለው ስሜትን የግራ እግር ቁርጭምጭሚት ላይ የሚሰማህን ስሜት በደረት መሃል ላይ የሚሰማህን ስሜት አድምጥ በዙሪያ ያለውን እርጋታና ዝምታን አድምጠው ጸጥ ያለና የሰከነ ከባቢ ላይ እንዳለ እስኪሰማ ድረስ በእርጋታ ውስጥ ለአስራ አምስት ደቂቃዎች ያህል ቆይ በቀስታና በእርጋታ ተንፍስ አሁን በዐይኖችህ መሃል ያለው ስፍራ ይታወቀሃል ኀይላት ሲፈሱበት ደም በቀስታ ሲያልፍበት ይሰማሃል በእርጋታ ወደ አፍንጫ ድልድይ ወረድበል ወደ ከንፈሮች ወደ አንገት ሁለተኛ መሆን ነው ስለ ሰዎች ስላሉብህ የተለያዩ ችግሮች ወደፊት ስለሚሆኑና ስላለፉ ነገሮች ስለ ክብደት ስለ ህመምና ሌላ ውጫዊ ሐሳቦች ከመጡብህ ሐሳቦችን ሳትቃወማቸው አድምጠህ አሳልፋቸው ከእነዚህ ሐሳቦች ጋር ሙግት ውስጥ እንዳትገባ ወደ ባዶ አለም ተመልሰ አስግም ምንም ነገር ወደማታስብበት ዓለም አዝግም አሁንና አሁን ላይ ብቻ ሁን ከዐሥር እስከ ዐሥራ አምስት ደቂቃዎች ያህል በዚህ ሁኔታ ውስጥም ቆይ ምንም አይደለህም የትም አይደለህም ሰከንዶች አይሮጡም ጊዜም አይቈጥርም አሁንና አሁን ላይ ብቻ ሁን ሶስተኛ ስርጸት ነው አሁን መቀየር ስለምትፈልገው የመጀመሪያ ልማድ ወይም ስለ ሕይወት ያለህን አመለካከት አስብ በዚህ ሁኔታ መቀጠል ትፈልጋለህ ራስህን ጠይቅ ይህንን ልማድ ወይም አመለካከት በሕይወት ውስጥ ማቆየት ትፈልጋለህ መልስ ስጥ መልስህ አይ ከሆነ አእምሮ እንዲቀየር ትእዛዝን ማስተላለፍ ጀምር አሁን ላይ ልክ በድንገት ነብሰ ገዳይ እንደሆነው ሳንቲያጎ ዐይነት ሁነት ውስጥ ትገባለ አእምሮህን እንዳሻ ማዘዝ ትጀምራለ አዲሱ ጠባይ ወይም ልማድ ምን እንዲሆን ትፈልጋለ ምንስ ይሰማሃል እናም አዲስ ማንነት ያንተ ማንነት እንደሆነ አድርገህ ተቀበለው ከአዲሱ ማንነትህ ጋር ልትጋባ ይጋባል ይገባሃል ከተቀመጥክበት ስትነሳ አዲስ መታደስ እንዲሰማ ይሁን አስታውስ ያሰብከው ነገር ይሳካ አይሳካ ያንተ ጉዳይ አይደለም ያንተ ሥራ ስለ አዲሱ ነገ በጠራ የአእምሮ ሁኔታ ውስጥ ሆነ ማየት ብቻ ነው ለሁለተኛውም ሐሳብ ወይም ልማድ ተመሳሳይ ደረጃዎችን ውረድ ይህ ሐሳብን የማስረጽ ሂደት ከ እስከ 30 ደቂቃ ያህል ይፈጅብሃል ሲተቃለል አሁን ልትቀይረው የነበረው የመጀመሪያ እምነት ወይም ማስተሳሰብ ምን ነበር ይህን ልማድ ወይም ማስተሳሰብ መቀጠል ትፈልጋለህ ካልፈለክ? አዲሱ ምርጫ እንደሆነ አስብ አንተ አዲሱን ሰው ሆነሃል የትናንቱ ማንነት ላይ አይደለህም አሁን ሌላ ሰው ነ ይህን አዲሱን ማንነት እየኖርክበት እንዳለ ሆኖ እስኪሰማ ድረስ ወደ ውስጥ አሰርጸው ለሰውነት የነገህን ጣም አቅም ሰው ነገህ አሁን ላይ እንደሆነ ይሰማ አዲሱ ሐሳብ ያንተ ነው አንተ ለአዲሱ ሐሳብ ተማረክ አትፋለመው እንደሆነ እንጂ ገና ሊሆን እንደታሰበ አድርገ አትሳለው አዲሱን ሐሳብ ወደ ህቡ ህሊና በቀስታ አጸርጸው ፍጹም እርጋታ ውስጡሁን የተባረከ ነገ ውብቀናት ይህን ሂደት ለሁለተኛው ሐሳብም አስቀጥለው ቤቲ በአንድ ባንክ ውስጥ ረዳት አማካሪ ሆና ትሠራለች ከፍተኛ የሥራ ጫና ነበረባት አለቃዋ ቁጡና ትእዛዝ የሚያበዛ ሰውም ነበር ቤቲ የሰላሳዎቹ ማገባደጃ ዕድሜ ላይ ትገኛለች ብቻዋን ነው የምትኖረው በአጠገቧ ያለ ቤተሰብም ሆነ የፍቅር አጋር የላትም የኑሮ ሁኔታዋም ከዕለት ወደ ዕለት እየባሰበት ሄደ የቤት ኪራይ በየጊዜው ይጨምራል የምግብና የልብስ ዋጋም ከአቅሟ በላይ ሆነባት በዚህም ጭንቅ ወቅት ከአጠገቧ ሆኖ የሚደግፋት ባለመኖሩ ይበልጥ ጭንቀት ውስጥና መከፋት ውስጥ ተዘፈቀች ሥራዋን ትጠለዋለች ሌላም ሥራ መፈለግ እንዳለባት ይሰማታል ሆኖም ራሷን ገፍታ የተሻለ ሥራ ለመፈለግ አልቻለችም አሁን ካለችበት እውነት ዝንዝር ታክል እንኳ ፈቀቅ ለማለት ተስ ተነሳሽነቱ የላትም ውስጧ ሞቷል ብቸኝነት ይሰማታል ሆኖም አዳዲስ ጓደኞችን ለማፍራት ትሞክርም ብትሞክርም የማትፈልግና ከሰው የማትገጥም እንደሆነች ይሰማታል ነገር ግን በሥራዋ ላይ እጅግ ትጉ የተሰጣትንም ሥራ በአግባቡና በጊዜ ታከናውናለች ሆኖም ሲመሽ ወደ ቤቷ ስትገባ ከመጠን በላይ ተጨናንቃ ድካም ውስጥ ሆና ነው ምንም ነገር ለማሰብም ሆነ ለማድረግ በፍጹም አትፈልግም ቴሌቪዥን ትከፍታለች ሶፋ ላይም ራሷን ትጠላለች የቢራ ጠርሙስ ትከፍታለች ማብሰልን የማይጠይቁ ምግቦችን ከእጇ እየተቀበለች ትበላለች አብዛኛውን ምሽቷንም እንዲሁ በመፍዘዝ ታሳልፋለች በመጨረሻም ቤቲ ወደ ሕክምና ባለሙያ ሳይኮ ቴራፒ ዘንድ ሄደች እናም አንድ ነገር ናወቀች ስክነት ውስጥ መሆንና ወደ ህቡ ህሊናዋ መግባት እንዳለባት በራሷ ላይ ኃይልና ሥልጣን ሲኖር ሊኖራት ግድ መሆኑን ልክ በውሃ እንደሚወሰድ ቅጠል እንዲሁ ጣፋንተዋ እንደ መራት ልትኖር አይገባም ወንዙም እንዳሻው ወስዶ የማትወደው ነገር ላይ እንዲ ጥላት መፍቀድም የለባትም ረዳት እንደሌላትና አቅመቢስ እንደሆነች ማሰቧን አቆመች በእርሷ ሕይወትም ውስጥ ያሏትን ጥንካሪዎች ማጉላት ጀመረች በየቀኑም ከሐሳቦቿ ጋር የምትፋለምበትን የጽሙና ሰዓት መደበች ቀስ በቀስም ጨለማ ከሆነውና ፍርሃት ከሞላበት ማንነቷ ወደ አዲስ ማንነት ተጓዘች በመጨረሻም የምትወደውን ሥራ አገኘች ጤናማ ካልነበረው የሰውነት ክብደቷ ላይም ሀያ ፓውንድን ቀነሰች እናም ወደ አዲስ የፍቅር ግንኙነት ገባች ልክ እንደ ቤቲ ሁሉ ብዙዎቻችን ለውጥን እንፈልጋለን እናም እርሷ በሄደችበት የጽሞና ሂደት ውስጥ ለመግባትና ለውጥን ለማምጣት መቼና እንዴት መጀመር አለብን በቀጣይ ምዕራፍ መቼ እና የት ወደ ስቅነት እውነት ውስጥ መግባት አለብን የሚለውን እናያለን ቻናላችንን ሰብስክራይብ ላይክ ኮመንት ሼር አድርጉ እናመሰግናለን እንቀጥላለን